የመስኖ ልማትን በማጠናከር ከዝናብ ጥገኝነት የተላቀቀ ዘመናዊ ግብርናን ለማስፋት እየሰራ እንደሚገኝ የደቡብ ክልል ግብርና ቢሮ ገለጸ። ቢሮው የግብርና ኤክስቴንሽን ተግባራትን የ9 ወራት አፈጻጸም በወራቤ ከተማም ገምግሟል። በምክክር መድረኩ ተገኝቶ ንግግር ያደረጉትና በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪው አቶ ኦስማን ስሩር በበኩላቸው መንግስት አሁን ላይ ግብርናን ከነበረበት ኋላ ቀር አስተራረስ ዘዴ እንዲወጣ እየሰራ ነው ብለዋል። በመስኖ አግሮ ኢኮሎጂ ባለቤትነት የሚታወቀው ክልላችን ለግብርና ልማት ስራችን ባለው አመቺነት በሚሊዮኖች ለሚቆጠሩ አርሶና አርብቶ አደሮቻችንና የግብርና ዘርፍ ኢንቨስተሮቻችንን በማሳተፍ የገቢና የኑሮ ለውጥ ለማምጣት እንዲችሉ መጠነ ሰፊ ርብርብ እየተደረገ ይገኛል። መንግስታችንና መንግስትን እየመራ ያለው ብልጽግና ፓርቲ ግብርናችንን ከነበረበት ኋላ ቀር የአሰራርና የአመራር ስርዓት ተላቆ ዘመናዊ አሰራር የተከተለ እንዲሆንና የአርሶና አርብቶ አደሩ የኢኮኖሚ ተጠቃሚነት እንዲረጋገጥና ኑሮ እንዲሻሻል ማሻሻል እንዲቻል ግልጽ ግቦችን በማስቀመጥ ዘርፈ ብዙ ጥረት እየተደረገ ይገኛል። በምክክር መድረኩ ተገኝተው የእንኳን ደህና መጣችሁ መልእክት ያስተላለፉት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ሲሆኑ የምግብ ዋስትናን ማረጋገጥ የህልውና ጉዳይ ነውም ብለዋል። የግብርና የምግብ ዋስትና ማረጋገጥ የህልውና ጉዳይ ስለመሆኑ ባለፈው የህልውና ጦርነት ጊዜ የነበረው ኩነት ፍንትው አድርጎ አሳይቶናል። ስለዚህ ለእኛ የምግብ ዋስትና ማረጋገጥ የህልውና ጉዳይ ነው። ሀገር ሆኖ የመቀጠል ያለመቀጠል ጉዳይ አድርጎ ከፍ ባለ ደረጃ ማየት ተገቢም ነው፣ ትክክልም ነው ቢሆነው። ይህን ታሳቢ አድርገን ግብርናችንን አሁን በጀመርነው መንገድ የግብርና ኮሜርሻላይዜሽን ክላስተር የአመራረት ዘይቤን ተከትለን አቶ አሊ አክለውም በበጋ መስኖ ስንዴ የተገኘውን ተሞክሮ አጠናክሮ መቀጠል እንደሚገባም አመላክተዋል። በሰብል በሆርቲካልቸር በእንስሳት እያመጣን ያለነውን አበረታችና ተስፋ ሰጪ ውጤት አጠናክረን ማስቀጠል ከኛ ይጠበቃል። እስካሁን ያገኘናቸውን መልካም ልምዶች፣ በጣም ጥሩ ልምዶች አሉን። በበጋ ስንዴ ያሳካንበት መንገድ በመግባባት፣ በመረዳዳት፣ በመደመር የበጋ መስኖ ስንዴን ማሳካት ችለናል። ይሄን ልምድ ቀምረን ለበልግ ስራችንን ቀጣይም ለሚኖረው የመኸር ስራችን ስኬታማነት ሁላችንም ርብርብ ማድረግ እንዳለብን መልእክቴን ማስተላለፍ እወዳለሁ። ዘንድሮ በክልሉ ለመጀመሪያ ጊዜ የበጋ ስንዴ መስኖ በተሻለ ደረጃ ለማምረት መቻሉንም በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪው አቶ ኡስማን ስሩር ጨምረው ተናግረዋል። ክልላችን ለግብርና ስራ ተስማሚ የሆነ የአየር ንብረት፣ ለም አፈር፣ ውሃ ልምድ ያለውና ሊሰራ የሚችል ሰፊ የሰው ጉልበት፣ በግብርናው ዘርፍ የሰለጠነ ሰው ኃይል፣ ሊመራ የሚችል ወጣት አመራር፣ እንዲሰራ የሚገፋ ድህነት ያለ በመሆኑ እነዚህን አቅሞች አስተባብሮና አቀናጅቶ መጠቀምና ዘርፉን ማዘመን የወቅቱ ቁልፍ ተግባር ነው። ዘንድሮ በክልላችን ለመጀመሪያ ጊዜ በተሞከረውና ውጤታማ በመሆነው የበጋ መስኖ ስንዴ 6000 ሄክታር መሬት ለማልማት አቅደን 5109 ሄክታር በማልማት 146000 ኩንታል ምርት ለማግኘት ተችሏል።